عليكم ورحمة الله وبركاته. ودنا يتكبراتو يتناولي تكتاتيوش ديتناشو سلامتوي. أني الله خيني الحمد لله. زاري باند فيديو بكبيالو زاري بكالكو بات فيديوش ولت نجروش باند لا يسايحو الله خيني بمجمرة يوزيكان دم تايب عندو قلانا اللي زيكا دمو نوس كافي اللي مالتنو زيكا ينوس كافي اللي نديوم دمو تلا اللي يوزيكا نيدو اللي مالتنو هالي بدوكيتو واتاتو يبدمو نيدو اللي نزيل ولت نجروش اللي تارجن من التكامة هون من التكامة شو بمجمرة ما سايحو لا يجاتشنو ለጃችን ምን ተቀመው ነገር እንቁላሉ የሚያስፈልገን ብጫኛው ክፍል ነው ማለት ነው። እንትነጩስ ክፍል ሳይሆን ብጫው ክፍል ነው የሚያስፈልገን። እሱን አስተካክለን ተመልሰን እንመጣለን ማለት ነው። ይሄ ውዶቼ ብጫውን ክፍል እንደዚህ አድርገን ካርግ ነው በኋላ አሁን እዚህ የሚያስፈልገን ምንድነው? ይሄንን ብጫኛው እንስተልን ማለት ነው። አንድ ማንኪያ ወስን በሌላኛው ሳህናችን ይታይ ነገር አንድ ማንኪያ አድርጋለሁ። አሁንም በድጋሚ አንድ ማንኪያ አደርግበታለሁ ማለት ነው። ሁለት ማንኪያ አደርጋለሁ ብጫውን ፍስጂ እንዲሁም በመቀጠል እዚህ ጋር አንድ ኒዶ አደርጋለሁ ማለት ነው። አንድ ማንኪያ ከትንሽ የሾርባ ማንኪያ የሻይ ማንኪያ ማለት ነው። አንድ ማንኪያ ከትንሽ አደርግበታለሁ። በመቀጠል እዚህ ጋር እንደዛው ነው ስካፌ አንድ ማንኪያ አደርጋለሁ ማለት ነው። እነዚህ ምንድነው እናረጋቸው በደንብ አድርገን አንድ ላይ እናረጋዋለን ማለት ነው። በደንብ አድርገን እንደዚህ በፕላስቲክ ማንኪያ ብታረጉት ተሻለ ነው ብዙ እንዳይረብሽባችሁ ማለት ነው። እና በዚህ መልኩ በደንብ አድርገን ይታያል አይደል? ጃችን ላይ የሞተ ቆዳ ካለ እና ደግሞ እንደዚህ በተለያየ ነገሮች የተጎዱ ለጃችን በጣም አሪፍ ነው። ለምንም ታመሰግኑኛላችሁ ተጠቀሙት እንዳያመልጣችሁ። ኑስካፌ ካልፈለጋችሁ ደግሞ ኑስካፌ ከሌላችሁ ይሄ ያገራችን ቡና ምታገኙ ከሆነ ደግሞ እንደውሱ በጣም አሪፍ ነው። ካገኛችሁ ፈልታችሁ ቆልታችሁ ፈልታችሁ ብዙም በጣም በቃክ ሳታረጉት በመካከለኛ አድርጋችሁ ማለት ነው። ስናሻው እጃችን ላይ ያለ ነገር በደንብ አድርጎ ያጸዳልናል ማለት ነው። እና ይሄ እንደዚህ አድርገን በደንብ አድርገን እንመታዋለን። ያደርገን ሙስካፌ ወደን በከውታቱ ጋርና ካንቁላሉ ጋር እንደዚህ እንደሆን ካደረግነው በኋላ ይታያል ጀለሙ ነው። በዚህ መልኩ እንደዚህ ያደርገን ከዛ በመጨረሻ ይሄንን እንደዚህ ያውጣን ማለት ነው። እጃችን ላይ እናረጋለን። ይሄን እንደዚህ ያደረጋችሁ 15 ደቂቃ እንደዛ እንጠብቃለን ማለት ነው። ይሄን በደንብ አድርገን እስከፈለጋችሁ እስከዚህ ድረስ እጃችሁ ሙሉ መጠቀም ትችላላችሁ ማለት ነው። ይሄን እጃችን እንደዚህ ያደርገን በደንብ አድርገን እንቀባዋለን ማለት ነው። አይታችሁ ከሆነ በብዛት ይሄንን መግሪቢዎች ምናምን ተጠቀሙታል። እጅግ በጣም ተወዳጅ ነው። ይሄ ማስክ በጣም አሪፍ ነው። ይሄን እንደዚህ አድርገን ለ15 ደቂቃ ለ20 ደቂቃ ቢያንስ 15 ያኔ ከ15 ደቂቃ በላይ ደረቅ ብለን ካላችሁ እስከ 20 ደቂቃ ማውቀ ይችላልላችሁ። እንደዚህ አድርገን በደንብ ከተቀባን በኋላ እንጠብቀዋለን ማለት ነው። ይሄው ለቱን ብቻ ነው በደንብ የሚቀባው ማለት ነው። አንዱ ብቻ ስላሳየኋችሁ ግራ እንዳይገባችሁ ብዬ ነው።
ይሄ ወዶቼ እዩ እንደዚህ ያደርጋል በውሃ ማስለቀቅ ይችላልላችሁ ግን እንደዚህ ስናደርገው ይሄንን እንደዚህ ያደርገን አሽተን ስናነሳው ይሻላል ላይ ላያችን ያለ ነገሮችን በደንብ አድርጎ ያነሳልናል ማለት ነው ይሄው ከ15 ደቂቃ በኋላ እንደዚህ ያደርገን ነው እናነሳው ወዳው በውሃ መታጠብ እንችላለን ልክ እንደ ማንኛውም እንደ ማለት ነው መታጠብ እንችላለን ግን እንደዚህ ያደርገን ስናነሳው እዩት እንደዚህ ያደርገን ታጥቤ ያሳያችኋለሁ እንደዚህ ያደርገን በደንብ አርገን እናሽዋለን አሽተን ብናነሳው ይበርጥ የተመረጠ ነው ማለት ነው በደንብ አድርጋችሁ እንደዚህ እግራችሁንም አሁን ለእግራችን ሰርች ያሳያችኋለሁ ይሄን እጅ የሰራሁት ነው የእግሩን ሰርች ያሳያችኋለሁ ለውጡ በጣም እንታዩታላችሁ እጃችሁ ልስላሴው እና በጣም ደስ ይላል ብቻ ተጠቅማችሁ እዩትና የዛኔ ተመሳክራላችሁ እንደዛ አድርገን ታጥበን ተመልሰን እንገናኛለን ይሁን ታጥቤውን የመጣሁት ከታጠባችሁት በኋላ ራሳችሁ የምትጠቀሙት ማንኛውም አይነት ክሬም ተጠቀሙት ማለት ነው ይሁን ታጥቤ ላሳያችሁ ነው ገና አልተቀባሁት ማለት ነው ክሬም ነገር ራሳችሁ የምትጠቀሙት ኒቪያ ማንኛውም አይነት የምትጠቀሙትን ክሬም ተቀቡት ማለት ነው እጃችሁ ማሳያችሁ ለእግራችን ምን ተጠቀመው ነው ማሳያችሁ እዚህ ጋር ቅድም በብጫኛው ክፍል ተረፈኝ አንድ ማንኪያ ትንሹ ነው ይሁን እንቀላለን በመቀጠልም ደግሞ አንድ የሻይ ማንኪያ እንደዛው ንስካፊ ጨምርበታለሁ ማለት ነው ያው አንድ የሻይ ማንኪያ ንስካፊ ጨምራለሁ እንዲሁም በመቀጠል አንድ የሻይ ማንኪያ ኒዶ ጨምራለሁ ሀሊብ ኒዶ ወይ ደግሞ ወተት ማለት ነው ወተት ፈሳሹን ካላችሁ እሱን መጠቀም ትችላላችሁ በመቀጠልም ደግሞ እዚህ ጋር ካላለኝ ይሄኛው ካልና ያለኝ እናንተ ነጭውንም ካል መጠቀም ትችላላችሁ ካል ማጠቀም ማትፈልጉ ልጆች ደግሞ ሌሞን መጨመር ትችላላችሁ ማለት ነው ሌሞን ጨምራችሁ መጠቀም ትችላላችሁ ያው ካሉ ተመራጭ ስለሆነ እንጂ ሌሞን አሳስያ ያለባችሁ ልጆች ካል ተጠቀሙ ካልን ደግሞ ማትፈልጉ ደግሞ ተጠቀሙ ማለት ነው ሌሞን ይሄው እዚህ ጋር እንደምታዩት አንድ ማንኪያ ካል ጨምሬበታለሁ ማለት ነው ከዛ እናያለን ያን ወደን ባርከን እንደቀደሙ እንመታዋለን ማለት ነው። እሺ እንትን ማንኪያ ሻላ። ያዋና በዛቱ አይደለም በደንብ አድርገን ይሄንን እንተማረክ ብቻ ነው ይሄውን ለሁለት እግራችን በደንብ በቃ እግራችን ከውስጥም ከላይም አድርገን በደንብ መጠቀም ማለት ነው ይሄንን እንደዚህ አድርገን አዘጋጅተናል ልክ እንደ ቅድም ወጃችን ላይ እንዳረግነው አድርገን እግራችንን በደንብ አድርገን ማሻት አለበን እላችኋለሁኝ ይሄንን ይመስላል ለእግራችን ቢያንስ ከ20 እስከ 30 ደቂቃ አቆይተነው ድርቅ ብሎ በደንብ እንትን ቢል ይሻላል ብያለሁኝ በተለይ በፀሐይ የተጎዳ እግራችሁ ስራ ሲሰሩ ካልሲ ማትጠቀሙ ልጆች ሊሆን ይችላልላችሁ በኖርማሊ በሸፈጥ የሚባለው እኛ ሀገር በነጠላ ጫማ የሚሰሩ ልጆች ካላችሁ እንደዚህ አድርጋችሁ ተጠቀሙ ሀባይቢ ለተጎዳ እግር ለተጎዳ እጅ የሚሆን ነገር ነው በሁለት ባንድ ቪዲዮ ሁለት ተሳይቻችኋለሁ ሐሳብ አስተያየታችሁን ከታች አስቀምጡልኝ ላይክ ሼር ሰብስክራይብ በማድረግ ቤተሰብ ሁኑ ሌላ ነገር በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ሁላችሁም በእያላችሁበት ሰላማችሁ ይብዛልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ